ዲያቆን ጸጋ አምላክ ሰለሞን ይባላል። ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መንፈሳዊ የዝማሬ አገልግሎት ላይ አገልጋይ ነኝ። በመሳሪያ ሙዚቃ በክራር አገለግላለሁ እንዲሁም አልፎ በገና። አሁን የምገኘው በቤተክርስቲያኒቷ የዝማሬ አገልግሎት ውስጥ ነው እንዲሁም በመሳሪያ አገልግሎት ማለት ነው። እንዲሁም መንፈሳዊ ዝማሬዎች በስቱዲዮ የሚሰሩ መንፈሳዊ ዝማሬዎች ላይ በሙዚቃ ቅባት በክራር በመስራት ላይ እገኛለሁ ማለት ነው። በቤተክርስቲያን የውጪ አገልግሎት ወይም አውደ ምሕረት ላይ በሚሰጡ የሰርክ እንዲሁም የጧት ባሉ አገልግሎቶች ላይ ነው አገልግሎትን ማቀርበው። ያ ማለት በሁለት ክራር ነው። አንዱ ቤዝ ነው። ቤዝ የሚባል ክራር አይነት ነው። ሳውንድ ኦፈር ያለ ሳውንድ የሚያወጣ ፍራም ሳውንድ የሚያወጣ ደኛው ደግሞ ይሄ ካልቸራል ወይም ኢትዮጵያዊ የሆነው በምንደረድረው በገበቴ የሚሰራ በዛ የሚሰራ ክራር ነው። በቤተክርስቲያን የዜማቃ ክፍሎች ውስጥ አንዱ ነው ክራር። ሁለቱ ነው እንግዲህ ባንድነት ፐርፎርም ማደርገው ማለት ነው። ሊድ ወይም በዚች አክቹአሊ ቀጠን ስለሚል ድምጹ ይሄ ኖርማሉ ቶን ሊድ አይደለም። ሊድ ላይ በብዛት ጊታር ላይ ነው ይሄ ሊድ የሚባለው ነው። ተከሞ ግን ይሄ ገበቴው ክራር ላይ በፊት በሀገራችን በኢትዮጵያ ማለት ነው ይሄ ከበሪያንጀት ከፍየላንጀት የሚሰሩ ክሮች ናቸው። ለምሳሌ ጋሻ በራን ማየት ይችላል። አርቲስት ስለሺ ካሳ ተሰማን ማየት ይችላል። ያንን ክር ነው የሚጠቀሙት። አሁንም አለ ያ ቴስት አለ ግን ያው እየተሻሻለ ሲመጣ ቶሎ ለመቃኘትም ስለማይከብድ አሁን አሉ የራሱ የሆነ ክር አለው በቁጥር ላስቲክ ነገር ነው። ብዙ ጊዜ ውሃ ዳር ለዚህ ሀይቅ አካባቢ ያሉ ሰዎች ለአሳ ማጥመጃ የሚጠቀሙባቸው በቁጥር አለው እና እሱ ነው አሁን ሊድ የምንጠቀመው በግራም የምንጠቀመው ክራር እሱ ነው። ለድርድር ቤዙ ያው ከእንትኖች ነው የሚሰራው። የቤዝ ክር አለው ራሱ የሊድ ነው ራሱ ቤዙ ክር። ስለዚህ ሁለቱ ነው ባንድ ላይ አገልግሎት ላይ ዘማሪው እየዘመረ እኔ ማጅበው ማለት ነው። እንግዲህ የሁለቱ ልምምድ በጣም ፕራክቲስ ከማድረግም ይመጣ ነው። ምክንያቱም እንሽ ከበድ ይላል። አምስቱ ጣት ላይ የሚሰራ ስለሆነ ጣትን እንደፈለጉ ማዞር መቻል አሁን ክራር ድርድር ክራር በተለይ ትንሽ ከበድ የሚለው ምንድነው ቅኝቱን መረዳት ብቻ ሳይሆን መደርደር ነው። ያንን ቅኝት እንደፈለገ አርጎ ጣትን ቀላጥፎ መደርደሩ ነውና ይሄን በልምምድ የሚመጣ ነው። ያ ማለት የተለያዩ ቴክኒኮችን በማየት ብዙ ጊዜ ለምሳሌ በቀን 2 ሰዓት 3 ሰዓት መስጠት ብቻ ለልምምድ ጥሩ ነው። ሁለቱ እንግዲህ አንድ ላይ በሚቀርብ ሰዓት ቤዙ እንደ ሁለተኛው እንደ ሊዱ ክራር እኩል አይደለም የሚመጣው። የራሱ ቫይብሬሽን ስላለው ይሄ መጠን እየተደረገ ነው የሚመጣው። በጣም ፍላጎቱ ስለነበረኝ ይሄ በተለይ አደራደሮች በተለይ በቤተክርስቲያን የመዝሙር ሂደት ውስጥ ማደግ የሚፈልግ ነገር አለ። በተለይ አጫወቱ ላይ እድገት ይፈልጋልና አሁን ያ እድገቶች እየመጡ ነው። በፊት ካለው አክሰስም አንጻር ብዙ የማደጉ ሁኔታ አልነበረም። አሁን ግን ጥሩ የሆነ መዝሙር ቅንብሩ ላይም ጥሩ የሆነ ነገር ይሰማል።
እኔ ስጀምረው በጣም ፍላጎትና ፓሽን ስለነበረኝ አንድ ላይ ይሄን ነገር ሆናለሁ ብዬ አስቤ ነው መጀመሪያ ፕራክቲስ ያደረኩት። ግን ያው ስትጀምሪ አይመስልም የሆነም ትደርሺበት ማለት አይመስልም የሚከብድ ነው ምናምን የሚመስለውና ብዙ ማያቸው ሰዎች ነበሩ በፊት በክርስቲያን አገልግሎት ልጅ ያለን እንግዲህ ዘማሪያን ሲመጡ አብሯቸው ዜማቃ ይዘው የሚመጡ መሳሪያ የሚያጭው ባለሙያዎች ይመጣሉና ማያቸው ነበሩ በጣም ጥሩ መደርደር የሚችሉ አሁን ላይ ምናልባትም በአለሙ የሙዚቃ ክስቃሴ ላይ አሉበት ጥሩ ድርሻም አላቸው እናንተነ ተክለ ማርያም ይባላሉ በዚህም ሊድም ፐርፎርም ያደርጋሉ ባንድ ላይ እንደገናም ደሳለኝ የሚባል አሁን እንደውም ጥሩ የቅል ክራሮችን እየሰራ ይሸጣል እነሱን ሳይ ነው በጣም የተበረታታሁት እና እነሱን ሳያቸው ይሄን ነገር ለማምጣት በራሴ ነው ትሬን ያደረኩት በተለይ ቪዲዮዎችን በማየት ማለት የቱቶር አይደለም ስቶሪያል አይደለም ግን ዝም ብሎ በማየት ብቻ የሆነ ሴንሱን ከፍላጎት አንጻር ከዛ ያንን ነገር ደግሞ አንዳንድ ባለሙያዎች አገኝ ነበር እድገት ያዋሳ ነው በርግጥ ተውልዴ ወደ ደቡብ አካባቢ ወደ ኦሮሚያ ክብረ መንግስት የምትባል አካባቢ ነው እድገቴ ግን ሐዋሳ ላይ ነውና ኦልሞስት ተሁል እድገቴ ማለት ይቻላል እዛ ያገኘኋቸው ሰዎች ነበሩ እና ወንደሰን የሚባሉ አንዳንድ ነገሮችን ይሰጡኝ ነበር እነሱም የሙዚቃ ባለሙያ ስለነበሩ ሼፕ ያደርጉኝ ነበር እንዲህ ብታረግ እንዳልኩሽ አክሰሱን ማግኘት ከባድ ነው ኦልሞስት በባህል መሳሪያ ላይ እንደዚህ በስነ ስርዓት ስቴፕ ባይ ስቴፕ ትምህርቶች ብዙ ውጤታማ የሆኑ ትምህርቶች የሉ እና ያ ነገር ትንሽ ዋጋ አስከፍሎናል በተለይ አዲስ አበባ ላለ ሰው ምናልባት ጥሩ ኦፖርቹኒቲ ሊኖረው ይችላል ጣር ካለ የማግኔቱ ሁኔታዎች አሉ ወደዛ አካባቢ ግን የባደኩባቸው አካባቢዎች የሉ ቤተሰብ እድገት ውስጥ ደግሞ ትምህርትሽ ላይ ስትሆኝ በተለይ ሃይ ስኩል ኤሌመንታሪ ስትሆኝ እንዲህ አይነት ግብአቶችን እስቲ አርጉልኝ ምናምን ብትይ ያንን ነገር በክፋት አይደለም ቤተሰብ ስለማይረዳው ምንድን ነው ይሄ ትምህርት ላይ ድጋፎች ብዙ ላይ ኖሮ ይችላል በርግጥ እኔ ቤተሰብ ላይ እንደዚህ አይነት ብዙም ተጽዕኖ ባይኖርም ግን ያው ከማሰብ አቋያ እንዲህ አይነት ቻሌንጆች ነበሩ እና ያ ነገር ትንሽ ቻሌንጅ ስለነበረው እነዚህ ሰዎች ለኔ አራያዎች ናቸውና ወደዚህም እንድገባ ሆኖኛል ግን በይበልጥ ቅድማያቴ ቤት ሲሄድ ልጅነቴ ክራር ተሰቅሎ አያለሁ በጣም ልጅኝና አያቴ እናት ማለት ነው እንደው አሁን ላይ ብዙም ባልረዳውም ትገርፍልኝ ነበር እንደው ትቻላም ብዙ አላስተውስም ግን ያ ነገር ተጽኖ አለ ከልጅነቴ ጀምሮ በተለይ ይሄ አርቱ ላይ ስነ ጽሁፉ ላይ በሰመትሩት ቤት እድገቴ ውስጥ ያ ተጽኖ ስለነበረ ወደዚህ ነገር እንትን እንድል አርጎኛል እንድጋብዝ አርጎኛል በተለይ በቤት ከነታ አገልግሎት ውስጥ ነው ድቁናው ነው ሲገባ ያ ነገር ይበደምብ እንዳመጣው ረድቶኛል ይያስባሉ ይዘሽ ሪትም የሚባል ነገር አለ በተለይ የሚጨበጨቡ የጨጫቡ ወራም ምስጋና መዝሙሮች ላይ ሲሆን ሪትሞች አሉና በዛ ሪትም ውስጥ ሆኖ የራስን የሆኑ ሜሎዲውን ጠብቀሽ ይያልሽ እንደገና የምትፈጥራቸው ነገሮች ይኖራሉ ትራንዚሽኖች ኢንትሮዳክሽን ብሪጆች ይኖራሉ ያንን ጠብቆ ለጆሮ አስማምቶ እንደገናም እንደየመዝሙሩ ጣባይ አደራደሩም ለየት ይላል አሁን እኔ በኔ አገልግሎት ውስጥ በዝማሬ ጊዜ ላይ እንደ ዝማሬው መንፈስ የምትጠቀማቸው ቴክኒኮች አሉ እንደ ዝማሬው ምት አይነት ማለት ነውና ያ ነገር በአንድነት ለማምጣት በጣም ፕራክቲስ ማድረግ ይፈልጋል አሁን እኔ በጣም ስልሽ ፕራክቲስ ከደረገ ይመጣል ማለት ነው ያኔ የሚከብድ ሆኖ ሳይሆን ለዛ ነገር የተጋበዘ በተለይ ክራር ሙያ ውስጥ ላለ ሰው ጆሮና ይሄ ሪትም ቴምፖ ውስጥ ሆኖ ያን ነገር መጫወት መቻል በልምምድ በጣም ማዳበር መቻል ይኖራል ማለት ያስፈልጋል የግድ አንድ ሰው አንድ ነገር መወጣት አለብኝ ብሎ ካሰበ ይሄን ነገር ማድረግ አለብኝ ብሎ የሆነ ስኬት ሊመረስ ከፈለገ እዛ ነገር ላይ ሊመረስ የግድ መጣር ያስፈልጋል
ምንድነው አሁን ታጋሽ መሆን የበለሶን ፍሬ ለማየት አንድ መንገድ ስለሆነ በዛ መንገድ ውስጥ መጓዝ መልካም ነው እና ያማድረግ ከተቻለ ሰክሰስ መሆን ይመጣል ይያስባለው ትንሽ ከበድ የሚለው ምንድነው ሁለት ነገር ማንዴ ፐርፎርም ማድረጉ ሁለቱን ለመቆጣጣር እንደገና ይዘማሪውን ወይም ፐርፎርም ያደርገውን አንድን ተጫዋች ለመቆጣጣር ይሄ ሙሉ ትኩረት መሰብሰብ ያስፈልጋልና ይሄ ነገር ትንሽ ከበድ ይላል። አስቸግራት ነበር ቤት ውስጥ ወንድሜን አስቸግረን ካልዘመራችሁ ያለው ፋዘር ካል ነው ቀሲስ ሰለሞን ይባላል እናቴም እንደዛው ሰንበት ምህረት ድርግ ውስጥ ያደገች ናትና እሷም ካልዘመርሽ ይላል ወይ ካልኝ ፍላጎት አንጻር ራሴን መድም ብለማዳብር እና እንዲህ ያስቸግርኳቸው ቃምቦታ ሲሄዱ ወደ ኩሽናም ስትሄድ አብራቸው እየተከታተልኩኝ ነበርና አሁን ላይ እዚ ሰክሰስ ላይ ሆኜ ያይመጣውበት መንገድ ሳስብ ለካ አምዙ ቻሌንጅ ነበር እና አንዳንዴ ቆም ብዬ ሁሉ ሳስበው በጣም ግርም ይለኛል እንዴ እንዴት መንገዶች እኔ ይቻለው እንዴ ላለውና እንትም ለውጤቱ ላይ ስትደርሺ ድካምሽ አይታይሽ ርፍ ነው እንዴውና አሁንም ያለኝ ነገር በቂ ሆኖ አይደለም ማሳደግ ያለብኝ ነገር እንዳለ አምናለሁ እና የሚቀጥል ነው እና በዚህ በተለይ በክራር ውስጥ የተወሰነ ሻራ አሳርፋለሁ ብዬ አምናለሁ እኔ በግሌ ብዙ ሰዎች ሊኖሩ ይችላሉ እንደገናም ደግሞ እንደዚህ ለመሆን የሚተጉ ታዳጊዎች ሊኖሩ ይችላሉ እና ደግሞም አሉ ብዙ አሁን ላይ ጦርነቱ ምንድነው የተለያዩ የባህል ማስተማሪያ ቦታዎች እየተከፈቱ ነው ሲሳይ በገናን ጨምሮ ጥሩ ጥሩ ተለይ በመንፈሳዊ መልኩ እየተከፈቱ ነው ሌሎችም አማራጮች ካሉ ሁሉም እንደየፍላጎቱ ሳሌ ዘፈንም ፐርፎርም ስብራት ይፈልገ ብዙ አማራጮች አሉ አማራጮችና እዛ ሄዱ ማውቁ ጥሩ ነው ግን ምንድነው ተለይ ባል እኔ የዜማቃዎች የባል የዜማቃዎች ለምን አስተውላለሁ ከጥንት የመጡ ቱፊቶች አሉ እነዛን ይሄ ተለይ ክራራ ጫወት ላይ የመጡ ቱፊቶች አሉ ለምሳሌ በዝማሬው ዓለም ላይ ብዙ አናገኛቸው ሳኔ ነካሳ ተሰማ ነስለሽን ቴስቶች በደንብ ማጥናት ይችላሉ ግርፍም ቢሆኑ የድሮችን የኦልዲስ የክራር ሙዚኮችን ቢያውቁላሉ ሪከመንድ ማድረገው ለምንድነው ከይሄ ቱባ የሆነውን ከለር ተለይጣታቸው ላይ መልመድ ቢችሉ ተላለው ይሄንን ነገር ማድረግ ከቻሉ በጣም ፕራክቲስ ማድረግ ከቻሉ አንደኛ የመጣውን የቱፊቱን ይዞ መጣት ይችላሉ ሁለተኛ አሁን ላይ ያለውን አቀራረብ ወይም ያደገውን እድገት ማስማማት ይኖርባቸዋል ይሄ ከሆነ ምንድነው አንደኛ አይለቅም ከለሩን አይለቅም ሁለተኛ ጣፋጭም ይሆናል ስታሳድጊው ምንድነው አሁን ካለው የዜማ አቀራረብ ጋር ልክ ይሄ የድሮ የታች ሲመጣ ጥሩ ነገር ይዞ ያሳልፋል ለምን ለምንድነው ምልሽ ለምሳሌ ቤዝ የሚባለው ነገር በቀድሞ አንነበር እና ይሄ አጫወቱን ይዘሽው ልክ ምክንያቱም እንደየዘመኑ ዜማዎችም ያደጉ አንዳንድ ነገሮችም እየተለዩ ነው የሚመጡትና ልክ አሁን በኔ መስፈርት ላይ ብዙ ጊዜ በትልልቅ መድረኮች ላይ ሁለት ነገር ባንዲ ፐርፎርም አታረግም ምክንያቱም ይሄ ቤዝ የሚጠቀሙ ሰዎች የተለየ ላይን ስለሚጠቀሙ አንድ ቅኝት ላይ ሆነው ግን ምንድነው አንድ ላይ እንደዚህ ፐርፎርም ለማድረግ የሚፈልጉ ሰዎች ወይም ታዳጊ ልጆች ካሉ ምንድነው ይሄን ነገር ማስማማት ይኖርባቸዋል በተለይ ይሄ የመጀመሪያው ነው ድርድሩን ክራር ገበቴውን ክራር በደንብ ጣትን በማፍታታት
በደም እንትን ማለት ያስፈልጋል። ሳይንሳዊ የሆነ የቅኝቱን ማረዳድ ከማውቅ ባሻገር ይሄን ነገር በደም ማውቅ ያስፈልጋል። ቤስ ክራር ቁጭ ብሎ ማጥናት ያስፈልጋል። በሪትም አድርገው ነው ስለዚህ የነሳዝ በመዝሙር ዓለም ላይ ያለ ሰው የነሳዝ ማሪዎች ላይ ልጅ ነው። አሁን እኔ መወከልም ይችላል አሁን ያለውበት ቦታ ብቻ ስለሆነ የሰው ፍላጎት እንደ የቅሉ ስለሆነ እኔ መወከልም ይችላል ነገር ማንጸባረቅም ይችላል። ያ ምንድነው at the same time ይሄንን ነገር ፐርፎርም ለማድረግ ሊድሙን ቤዙን ፐርፎርም ለማድረግ ይሄንን ነገር ጊዜ ሰጥቶ ተለይ ቀድም እንዳልኩሽ ነው ቀኑ ለሳ 3 ሰዓት ላይ ይችላል አይታወቅሽ። እኔ አንዳንዴ ፕራክቲስ አረግ 3 ሰዓት ማራስ ሰዓትም ሊወስድ ይችላል። ሳታቂው ዜማ ስለሆነ ይወስድሻል ለሆነ ቦታ 6 ስለሚያረግሽ ፕራክቲስ ታረቂው እንደ ጊዜው እንትን ማለት ይችላል። ቢያንስ ይሄንን ነገር ማረክ ከቻሉ አሁን ያለውበት ደረጃ መድረስ ይችላል። ከኔም ማለፍ ይችላል ደግሞ ቀላል ነው። ይሄን ነገር ከምን አረጋለሁ እንግዲህ እኔ በዚህ ላይ ወሰናለሁ ብዬ አላስብም። የክርስቲያን አገልግሎት ውስጥ ይሄ መዝሙራትን በከፍተኛ ደረጃ ቢቀናበሩ ጥሩ ቴስት ያለው እንዲሆን አስባለሁ እኔ በግሌ። እና የመዝሙር ስቱዲዮችን አስባለሁ ስቱዲዮ አስባለሁ በግሌ እዛ ደረጃ ለመድረስ አስባለሁ። ይሄንን ደግሞ ለማድረግ ብዙ መማር ያለብኝ ነገሮች አሉ ማወቅ ያለብኝ ነገሮች አሉ። እቶ ይፐርፌክሽን ለማምጣት ማለት ነውና ብዙ ማወቅ ያለብኝ ነገሮች ስላሉ እነሱን በመማር ሊሆን ይችላል ትልቅ የሙዚቃ ተቋማት ላይ ገብቶ ከፍተኛ ዲግሪ ሊሆን ይችላል። ከዛም ባለፉ ነገሮች የመማር ሐሳቦች አሉኝ። ከዛ ባለፈ ይሄንን የክራር ተለይ ክራር ላይ መስራት ፈልጋለሁ። ክራር ብቻ ላይ መስራት ፈልጋለሁ። ለምንድን ነው ይሄን ምልሽ? ውስን ነው አሁን ክራር ላይ በጣም ጎበዝ የሆኑ ሰዎች አሉ። ጎበዞች ግን በጣም ጎበዝ የሆኑ ሰዎች ውስን ናቸው። እኔ በመፈልገው ልክ በሰላይ በቤተክርስቲያኗ በመትፈልገው ልክ እኔ ቤተክርስቲያን አንድ ልጅ ስለሆንኩኝ በውስጡም ስላደኩኝ ክራር በተገቢው መጠን አድጓል ብዬ አላምንም። አደራደር ሊሆን ይችላል በተለያየ የመዝሙር ንብር ውስጥ ባለው ተሳትፎ ሊሆን ይችላል እንደ ተፈለገ አድጓል ይላል። እርግጥ ከበፊቱ አሁን ላይ ጥሩ ሆኖ እና ክራል ላይ ብቻውን ጥናትም ጀምሬያለሁ። ቻሊ ክራል ላይ ብቻ ጥናትም ጀምሬያለሁ። እግዚአብሔር እስቲ ከፈቀደ አንድ ቀን ጥሩ ይሆናል ብዬ አስባለሁ። Thank you.